የተከበራችሁ ሚኒስትሮች የሀገር ሽማግሌዎች እዚህ ተገኛችሁ የተከበራችሁ እንግዶች በሙሉ ኢትዮጵያ ውስጥ ዳቦ ብርቅ መሆን የለበትም ስንዴ አምርተን የዳቦ ፋብሪካ ገንብተን ልጆቻችን ቢያንስ ዳቦ በወተት ዳቦ በማር መብላት የሚችሉባትን ኢትዮጵያ እንፍጠር የሚለው ህልም ራዕይ ጅማሮ የሆነው አራተኛው የዳቦ ፋብሪካ ዛሬ በሐዋሳ የተመረቀ ነው። ቀደም ሲል በአዲስ አበባ እስከ 1 ሚሊዮን ዳቦ የሚጋግር በቀዳማዊት እመቤት መስሪያ ቤት የተገነባ ፋብሪካ አለ። ከዚያ በኋላ በአጋሮ ትናንት በወላይታ ሶዶ ዛሬ እዚህ ሐዋሳ ላይ ያስመረቅን ነው። በቅርቡ ሌሎችም እንዲህ ይከተላሉ። እነዚህ የዳቦ ፋብሪካዎች ማሳያ ናቸው። ለሐዋሳ አንድ ዳቦ ፋብሪካ በቂ አይደለም። ብዙ ዳቦ ፋብሪካዎች ያስፈልጉናል። መስራት እንደምንችል መቀየር እንደምንችል ለማመላከት የሚሰሩ እንጂ በቂ የሚባሉ አይደሉም። 100 ሚሊዮን በላይ ህዝብ ያለባት ሀገር ገና 10 እና 15 ፋብሪካ ገንብተን ምንም አልተነካም። በዚያ ቁጥር ልክ ከዚያም በላይ ማምረት የሚያስችል ብቃት መፍጠር ይኖርብናል። ትናንት የሌማት ትሩፋት ጅማሮችን ለማየት በዚሁ አካባቢ አንዳንድ ቦታ ጉብኝት አድርገን ነበር። አንዲት እህት ከ80 ያላነሱ ላሞች በቀን በመቶዎች የሚቆጠር ሊትር ወተት እያመረቱ ለሐዋሳ ከተማና አካባቢ የሚያቀርቡ ጅማሯቸው በጣም ትንሽ የሚመስል ግን ፍጻሜያቸው ያበበ ያማረ ሌሎች የተረፈ ስራ በግቢያቸው ውስጥ አልፋ አልፋ በመጠኑ የሚያመርቱ እና መኖ እያዘጋጁ ከብቶቻቸውን እያረቡ በቂ የሆነ ወተት ማምረት የቻሉ አንድ ብርቱ ሴት አይተን ነበር። ከዚያ በኋላ በዚሁ ፋብሪካ አቅራቢያ የእንቁላል እና የዶሮ ምርት የሚያሳልጥ ፋብሪካ ሊባል የሚችል በጣም ዘመናዊ የሆነ የዶሮ ማርቢያ ቦታ እና የዶሮ መኖ ማዘጋጃ ማቀነባበሪያ ቦታ ለማየት ችለናል። እንደምታስታውሱት የሌማት ትሩፋትን ስንጀምር ልክ እንደ አረንጓዴ አሻራ የሌማት አሻራን ስንጀምር ለሲዳማ ክልል ቢያንስ 4 ሚሊዮን እንቁላል ማምረት አለባችሁ የሚል ኮታ ተሰጥቷቸው ነበር። ሲዳማ ክልል ባለፉት ጥቂት ወራት በሰራው ስራ አሁን 1 ሚሊዮን ደርሷል። ይህ አመት ሲጠናቀቅ የተሰጣቸውን 4 ሚሊዮን ኮታ እንደሚያሟሉ ይተበቃል። እንቁላል 4 ሚሊዮን፣ ዶሮ ጫጩት በስፋት ማምረት ከቻል፣ ፍሩት ማምረት ከቻል፣ ወተት ማምረት ከቻል፣ ዳቦ በፋብሪካ የሚጋገር ከሆነ ሰዎች ካለ ችግር ለዕለት ጉርስ የሚሆን ነገር እያገኙ ስራቸውን ሊሰሩ ይችላሉ። ይህን የመሰለ መሬት፣ ይህን የመሰለ ውሃ ይዞ ከዚያ ያነሰ መልክዓ ምድር ካላቸው አካባቢ ለምግብነት የሚውል ምርት አስገብቶ ገዝቶ መብላት አሳፋሪ ነገር ነው። ይህን የሚያሳፍር ትልቁን አጀንዳ አስቀምጠን በማያስጨንቅ ነገር ጊዜ እናባክናለን። የሌማት ትሩፋት፣ የግሪን ሌጋሲ የጀመርናቸው በምግብ ራስን የመቻልና ተርፎ የማካፈል ራዕይ እንዲሳካ ሁሉም ሰው በትብብርና በተገለጠ አይን መስራት ይጠበቅበታል። ድሮ በሀገራችን ራቅ ካለ መንደር ሰው ለትዳር ጥያቄ የሚያቀርብ ከሆነ ሽማግሌዎች ማን ነው ከየት ነው ብቻ አይሉም፣ እስቲ ጓሮውን እንመልከት ይላሉ። ጓሮ ውስጥ ሽንኩርት የማይተክል ድንች የማይተክል የማይኮተኩት ከሆነ ይሄ ሰው ቤቱን ሊያኖር አይችልም። ምንም እንኳን መልኩ ያማረ ቢሆን ቤቱን አያስተዳድርም፣ ቢጀምርም አይጨርሰውም ይላሉ ወላጆች። የከተማ ከንቲቦች መንገድ፣ ውሃ፣ መብራት ብቻ ሳይሆን በከተማዬ ውስጥ ስንት ዳቦ ይመረታል፣ ስንት ሊትር ወተት ይመረታል፣ ስንት እንቁላል ይመረታል ማለት ካልቻላችሁ
በከተማችሁ ውስጥ ባለው ነዋሪ ልክ ምግብ ማምረትና ማቅረብ ካልቻላችሁ አስፋልት ብቻውን አይበላም መብራት ብቻውን አይበላም የከንቲቦች ዋነኛ ስራ በቂ የሆነ ምግብ በከተማቸው የሚመረት መሆኑን ማረጋገጥ ነው። የሐዋሳ ከተማ ከንቲባ ይህ ፋብሪካ ሲሰራ እንደ ባለቤት ቆሞ በማሰራት ፋብሪካ ደረጃውን ጠብቆ እንዲሰራ ለማድረግ ከፍተኛ ሚና ተጫውቷል። ነገር ግን ለሐዋሳ ይህ ፋብሪካ በቂ አይደለም። በቂ አይደለም። ትልቅ ከተማ ነው፣ እያደገ ያለ ከተማ ነው፣ ብዙ የሚራወጡ ሰዎች ያሉበት ከተማ ነው። ከንቲባችን ጥቂትም ቢሆኑ ጥሪት የሆኑ ባለሀብቶች ስላሉ እነሱን በማስተባበር የፕራይቬት ሴክተሩን በማገዝ ተጨማሪ ፋብሪካ ሊከፍቱልን ይገባል። ይህን ለማድረግ ትናንት በሶዶ እንዳነሳሁት ይህንም ፋብሪካ የሶዶንም ፋብሪካ ያገዙን ሼክ መሐመድ አላሙዲን የአማራ ክልል ተወላጅ ናቸው። ፕሮጀክቱን በማስተባበር በመምራት ያገዙን አቶ ጀማል ጉራጌ ናቸው። ትናንት ያየነውን እርሻ እየሰሩ ያሉት አቶ በላይነህ ክንዴ አማራ ናቸው። አቶ ዳኜ ኦሮሞ ናቸው። ይህም የሚያመላክተው ጥቂትም ቢሆኑ ሰፈራቸው ተሻግረው ተባብረው የሚሰሩ የሚያለሙ የሚረዱ ሰዎች እንዳሉ ያመላክታል። እነዚህን ቅሪት ሰዎች መጠበቅ ያስፈልጋል፣ ማገዝ ያስፈልጋል። ጥቂቶች ሀገር የሚያለሙ ወገን የሚያገዙ ከወንዝ ማዶን ቤተሰብ አለን ብሎ የሚያስቡትን መደገፍ ማገዝ እና መጠቀም ያስፈልጋል። ጭንቅላታቸውን ዊዝደማቸውን መጠቀም ያስፈልጋል። ያንን በማድረግ የሲዳማ ክልል ትናንትና በብላቴ አቅራቢያ ከ20 ሺህ ሄክታር በላይ በፍሩት ሊለማ የሚችል ኦልሞስት የተዘጋጀ ቦታ አለው። ይህንን ቦታ በፍጥነት የሌማት ትሩፋት አካል በማድረግ የግሪን ሌጋሲ አካል በማድረግ በቂ የሆነ ፍሩት ቢመረት ሐዋሳ እንደምታውቁት ለአዲስ አበባ ቅርብ ነው። ከሁሉም የክልል ከተሞች ለአዲስ አበባ የሚያገናኝ ሃይዌይ ያለው አንዱ ከተማ ሐዋሳ ነው። እዚህ የሚመረት ማንኛውም ምርት በቀላሉ ወደ መሀል ሀገር ሊሄድ ይችላል። ፍሩቱም፣ ዳቦውም፣ እንቁላሉም። መቼም ፍሩት ከዚህ አይሄድም እንዳትሉኝ ከግብጽ ስለምናመጣ ሊሄድ ይችላል። በዚያ እሳቤ ከናንተ በላይ ከናንተ ባሻገር ሰርታችሁ ጠግባችሁ ሀገራችሁ እንድታጠግቡ አደራ ልላችሁ ፈልጋለሁ። ኢትዮጵያ ውስጥ ባልተገለጠ አይን መሬት ጦም እያደረ ውሃ በየበረሃው እየፈሰሰ ጉልበት በየሰፈሩ እንዲሁ ተንገዋለለ እኛ እንራባለን፣ እንለምናለን። በተደጋጋሚ የታሪክ እጥፋት የሚለው ኢትዮጵያ ሲባል ድርቅ፣ ኢትዮጵያ ሲባል ለማኝነት፣ ኢትዮጵያ ሲባል ጦርነት ወደ ሰው አእምሮና ጭንቅላት የሚመጣውን ነገር መቀየር ያስፈልጋል። ቢያንስ ጠግቦ በማካፈል ሰርቶ አልምቶ የእጅን ፍሬ በማጣጣም ከዚህ ቀደም የነበረው የልመና ታሪካችንን የድርቅ ታሪካችንን መቀየር ይቻላል፣ መቀየርም አለብን። ለዚህ ኢትዮጵያውያን ልባችሁ የሰፋ መሆን አለበት። ሁሉም ሰው ማወቅ ያለበት ለብዙ ዓመታት ስንገፋፋ፣ ስንሰዳደብ፣ ስንረጋገም ኖረናል። ውጤቱ ድህነት ነው፣ ውጤቱ ልመና ነው። ያ የተለመደን ፋሽን ከምንደግም አዲስ ነገር እንጀምር። ያን እናውቀዋለን፣ ኖረንበታል። አሁን የሚያስፈልገን መተባበር፣ መደጋገፍ፣ ይቅር መባባል፣ በዩቱብ ነጋዴዎች አለመታለል። ብዙ የወሬ ነጋዴዎች ኢትዮጵያ ውስጥ አሉ። እነዚህን የወሬ ነጋዴዎች ገበያ የምናሳጣው በርከት ያሉ እጆች ስራ እንዲሰሩ ማድረግ ስንችል ነው። ሰዎች ስራ የለም ይላሉ፣ የኢትዮጵያ ምድር ደግሞ የሰራተኛ ያለ ይላል። የኢትዮጵያ መሬት፣ የኢትዮጵያ ውሃ የሰራተኛ ያለ የሚጠቀምብኝ አጣው ይላል። ወደ ስራ መግባት መተባበር ያስፈልጋል። ገንዘቡ በአንድ ጀንበር የሚገኝ አይደለም፣ በጊዜ ሂደት ውስጥ እያደገ ይሄዳል። ከክፋት ከሌብነት መጠበቅ ያስፈልጋል። የሚያስፈልገን መድፍና ታንክ ሳይሆን ማረሻ ትራክተር መሆን አለበት። ወደዛ እንድንሄድ ሰላምን አብዝተን የምንወድ ለሰላም የምንሰራ ለልማት የምንሰራ
لتدبر يتزجاجن بنهون إثيوبيان نكير يتشالا إيه لوت منغستاتشن باللفوارات تامتات بالما كف درجة كفتن يعور جبين يدرس بدنه باغروست مجيك فتان يميبال جزيا سالفنه ياللفن باتشو فتانا وچننا مكراوچ عشنا في اندن هون بيتشاسا هون በቀላሉ እንደነናውጥም ብቃት ሆነውናል በቀላሉ የሚናወጥ መንግስት የለም በቀላሉ በአስር ሰዎች ሽብርና ግድያ የሚቀየር ነገር የለም የሚቀየር ነገር ካለ በንግግር በመክክር እንዲሆን ከሽብር ከጥፋት ሳይሰሩ እንዲሁ ከመብላት ከመስረቅ ሳቤ ወጥተን ወደ ልማት እንድንሄድ منغست سيبال غلسبوش سايحون تقوامات اندي تنكرو غبرناتشن اندي زمن اندستري اندي سفافا يمي سراسو خالة كچاينام ككوريام كجاپانام كاميريكانام يمتا انقوان ككلل علمي سو كهونا يمي سرق سو كهونا متاك امي اسفل لغال اندزي عدر رغو هغرات عدقوال انيام بزيام النفس مادق اندنشل لباتشن يسفان ديهون لتدر رغلن يفابريكا غنباتا ቀዳማዊት መቤትን አብዝተን እናመሰግናለን እንደዚህ አይነት ስራ እንዲበዛ እንዲበረከት እንጠይቃለን የጀመራችሁ ሰዎች እስክትጨርሱ አትተኙ መጀመር ቀላል ነው መጨረስ ነው ዋናው ለመጨረስ እንትጋ በተደጋጋሚ እንዳልኩት ሰላማችንን አስጠብቀን ብልጽግናችንን አረጋግጠን ወንድማማችነታችንን ዳግም በማይናወጥ መሰረት አኑረን የበለጸገች ኢትዮጵያ ለልጆቻችን ለማስረከብ በጋራ እንድንሰራ አደራ ብላችሁ ፈልጋለሁ በትናንሽ ነገር አንናውጥ እንጽና ኢትዮጵያን እናጽና ይህ ሲሆን የተሻለ ነገር ይፈጠራል በኔድሜ ኢትዮጵያ የኢትዮጵያ ኤድ ብላ ስንዴ ለሌሎች የምትረዳበትን ጊዜ እናያለን ያንዲሆን በርትተን በጋራ እንስራ የረድኑን እንደዳለን ያበደሩን እንከፍላለን ያረዱን ደሞ ረድተን እርዳታ እናስተምራቸዋለን አመሰግናለሁ